የአማራ ክልል ፕሬዝዳንት አረጋ ከበደ ወደ ጀርመን መኮብላቸው ተገለጸ። በባለፈው በብልጽግና ዓመታዊ ክብረ በዓል ላይ ያልተገኙበት ምክንያት ለሕክምና ወደ ጀርመን ሂደዋል ነበር የተባለው፣ ግን ወደ ጀርመን እንደኮበለሉ መረጃዎች የሚጠቁሙት አሁን በባህር ዳር ከተማ ያሉ የብልጽግና ኃላፊዎችን ግራ በመጋባት ላይ እንደሆነው ነው የተገለጸ። በጎንደር ቀጠና 2500 የብልጽግና ጦር ከባከበባ ውስጥ መግባቱን ፋኖ አሳወቀ። የአብይ አህመድ ሰራዊት ህዳር 21 2014 ዓ.ም ከሌሊቱ 5:00 ጀምሮ የጉናክ ጦር እንዲሁም የሜጀር ጄኔራሉ ባንታ አባተ ተወርዋሪ ጦር መገኛ ቦታዎችን ከ10 በላይ አቅጣጫዎችን አስፍቶ የተንቀሳቀሰ ሲሆን የጠላትን እንቅስቃሴ ቀድሞ የተረዱት የቀጠናው ፋኖዎች ከሌሊቱ 11:30 ጀምሮ በአገዛዙ ጦር እንቅስቃሴ ዙሪያ የተሟላ መረጃ ስለነበራቸው በሚገባ ተዘጋጅተው ጠብቀው ትናንት ቀኑን ሙሉ ሲቀጠቅጡት መዋላቸውን ገልጸዋል። የአማራ ፋኖ ሸዋ እዝነ ጉድወር ክፍለ ጦር ለበርካታ ወራት ያሰለጠናቸውን በርካታ እጩ የሰራዊት አባላት አስመረቀ። ህዳር 23/2017 ዓ.ም ሸዋ አማራ ኢትዮጵያ በደብረ ብርሃን ከተማና ዙሪያው ጠላትን ቀን በቀን የሚረመርመው በይር ደሳለኝ ሲያስብ ሸዋ ዋና መሪነት በፊት አውራሪ ባዩ አለባቸው ዋና ጦር አዛዥነት የሚመራው የአማራ ፋኖ ሸዋ እዝነ ጉድወድ ክፍለ ጦር ጋተው ብርጌድ ለበርካታ ወራት ያሰለጠናቸውን የሰራዊት አባላት ያስመረቀ ሲሆን በስልጠናው ወቅትም የአማራ ፋኖ ሸዋ እዝ ዋና መሪ የሆነው ይርደሳለኝ ሲያስብ ሸዋ በተወካዩ አማካኝነት ባስተላለፈው አጭር መልእክቱ ተመራቂዎች በብዙ ችግርና ፈተና ውስጥ ሆናችሁ ይህንን ትልቅ ተግባር ላሳካችሁ የክፍለ ጦሩና የብርጌዱ አመራሮች እንዲሁም በቂ የማሰልጠኛ ግብዓት በሌለበት አካባቢያዊ ቁሳቁሶችን ተጠቅማችሁ ስልጠናውን በስኬት ላጠናቀቃችሁ አሰልጣኞች፣ በተጨማሪም የአማራን ሕዝብ እንደ ሕዝብ ጨፈጨፈ ያለውን ገዳይ ስርዓት ቀድማችሁ በመረዳትና የፍርሃት ቁፋኖን ቀዳዳችሁ በመጣል ትግሉን ተቀላቅላችሁ በመጣል ስልጠናችሁን ላጠናቀቃችሁ ሁሉ እንኳን ደስ አላችሁ በማለት መልእክታቸውን አስተላልፎ ድርጅታችሁን እንደ አይን ብሌን በመጠበቅ ለትልቁ አማራዊ ግዳጅ ራሳችሁን አዘጋጁ በማለት መልእክቱን ቋጭተዋል። በመቀጠል እንኳን ደስ አላችሁ በማለት አጭር መልእክት ያስተላለፈው ፊታውራሪ ይርባዩ አለባቸው የአማራ ፋኖ ሸዋ እዝ ዋና ጦር አዛዥ ሲሆን በመልእክቱም ይህንን የጀግንነት ስራ በብቃት ለተወጡ የክፍለ ጦር አመራሮች፣ የብርጌድ አመራሮች፣ አሰልጣኞችና ውድ ሰልጣኞቹ ስብሰብና ከባዱን ፈተና በማለፍ እንኳን ለምረቃ ዕለታችሁ አደረሳችሁ በማለት መልካም ምኞታቸውን ገልጸው በስልጠና ወቅት የከሰማችሁትን የወታደራዊ እውቀት ክህሎትና አመለካከት በመጠቀም እንዲሁም የወቅቱን የአማራ ሕዝብ ትግል ከግምት ውስጥ በማስገባት ለትልቁና የመጨረሻው ትግል ራሳችሁን አዘጋጁ በማለት ሀሳቡን ደምድሟል። በምርቃት ስነ ስርዓቱ ላይ በአካል በመገኘት ሁነቱን የተከታተለው ዶር አብደላ እድሪስ የአማራ ፋኖ ሸዋዝ ችግር በገጠመው ጊዜ ከድርጅቱ ጎን ለቆሙ በተለይም ዋና መሪያችን የነበረው አርኛና ደራሲ ኮር አሰግድ መኮንን በገዛ ወገኑ ለጠላት ተላልፎ በተሰጠበት ጊዜ አለን ላሉን አንድ የአማራ ፋኖ በወሎ በተለይም እውነቱን ፊት ለፊት በመጋፈጥ ጭምር ዋርካው ምሬ ወዳጁ አርበኛ ሄኖክ አዲስ፣ አርበኛ አበበ ፈንታውና ሌሎችም ሁለት የአማራ ፋኖ በጎጃም በተለይም አርበኛ ዘመነ ካሴ፣ ሻለቃ ዝናቡ ልንገረው፣ አርበኛ አስረስና ሌሎችም ሶስት ለአማራ ፋኖ በጎንደር በተለይም አርበኛ ባይቀናው፣ አርበኛ ሳሙኤል ፋኖ አሸናፊና ሌሎችም እዙን በመወከል ምስጋና አቅርቧል። በተለይም ለተመራቂዎች ባስተላለፈው መልእክት በሶስት ነገሮች ላይ እንዳትደራደሩ በማለት የተናገረ ሲሆን አንድ በሸዋና በአማራ አንድነት፣ ሁለት በድርጅታው መስመር የአማራ ብሔርተኝነት፣ ሶስት በድርጅታችሁ የመታገያ ስልት ፖለቲካዊ ትትግል በትግላችሁ መዳረሻ የተከበረ አማራ ተፈጥሮ ማት የሚሉት ጉዳዮች ለድርድርና ለገበያ አይቀርቡም ብቻ ሳይሆን ለደቂቃም እንኳን ከአእምሯችሁ እንዳይጠፋ በማለት ሀሳቡን ቋጭቷል። ድላችን በክንዳችን የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ክፍል የአማራ ፋኖ አደረጃጀቶች በወቅታዊ ሁኔታ ላይ ለዓለም አቀፍ ሚዲያዎች ማብራሪያ ማቅረባቸውን አስታውቁ። ክም 09/2017 ዓ.ም የአማራ ፋኖ በወሎ፣ የአማራ ፋኖ ሸዋ እዝ፣ የአማራ ፋኖ በጎጃም እና የአማራ ፋኖ በጎንደር ከፍተኛ አመራሮች በጋራ በመሆን ለሶስተኛ ጊዜ ከውጭ ሚዲያዎች ጋር በስልክ ቆይታ አድርገዋል። በአማራ ማህበር በአሜሪካ አመቻችነት በተደረገው የሚዲያ ብሪፊንግ ተግባር የፋኖ አመራሮቹ ከዋሽንግተን ፖስት፣ ዋሽንግተን ፖስት፣ ሮይተርስ የዜና አገልግሎት፣ ሮይተርስ፣ ዘ ኢኮኖሚስት፣ ዘ ኢኮኖሚስት፣ ብሉምበርግ፣ ብሉምበርግ እና ከአውሮፖ ፍሪላንስ ፍሪላንስ ጆርናሊስት ፍሮም ሮፕ ጋዜጠኞች ጋር ተገናኝተዋል። በዚህም የፋኖ አመራሮቹ በአማራ ህዝብ ላይ የሆነ ስላለው አጠቃላይ ሁኔታ በተለይም የአብይ አህመድ ቡድን በንጹሃን ላይ እያደረገ ስላለው ጭፍጨፋ አጭር ገለጻ ካደረጉ በኋላ በጋዜጠኞች በኩል የተለያዩ ጥያቄዎች ተነስተው መልስ እና ማብራሪያ እንደሰጡ ተገልጿል።
በዓለም አቀፍ ሚዲያዎች ጋዜጠኞች ከተነሱ ጥያቄዎች መካከል በአማራ ክልል የተፈጠረውን ሰብአዊ ቀውስ እና የጦር ወንጀሎች ለማጣራት የውጭ ገለልተኛ ቡድን ገብተው ለማጣራት እንዲችሉ የተኩስ አቁም ስምምነት ልታደርጉ ትቀበላላችሁ ወይ? የአማራ ክልልን ከዋና ዋና ከተሞች በስተቀር 90% ተቆጣጥራችኋል ይባላል። ክልሉ ሙሉውን ብትቆጣጠሩ ምን ታደርጋላችሁ? እናንተ በምትቆጣጠሯቸው ቦታዎች ለህዝቡ ምን አይነት አገልግሎት እየሰጣችሁ ነው? እና መሰል ጥያቄዎች ይገኙበታል። በተጨማሪም እናንተ በተቆጣጠራችኋቸው ቦታዎች የሚፈጸሙ ህገወጥ ድርጊቶች ለምሳሌ ዘረፋ እና ግታ የመሳሰሉትን እንዴት ነው የምትፈቱት? ህወሓት ከተከዜ ደቡብ የድንበር ጥያቄ ያለኝ ተፈናቃዮችንም ወደ ነበሩበት መልሳለሁ ብሏል። ለዚህም የኢትዮጵያ መንግስት እንደሚተባበር ገልጿል። ስለዚህ እናንተ የትግራይ ተፈናቃዮች መመለስ ላይ አቋማችሁ ምንድን ነው? አንዳንድ ከተሰሙ መረጃዎች ውስጥ ከአማራ ክልል የምግብ እህልና ልዩ ልዩ ምርቶችን ወደ አዲስ አበባ እና ሌሎች ክልሎችን እንዳይሄድ ፋኖ የመከልከል እቅድ አለው ይባላል። ይህ እውነት ነው ወይ የሚሉ ጥያቄዎች ከጋዜጠኞች ቀርበውላቸዋል። የአማራ ፋኖ አመራሮችም ጋዜጠኞች ላነሷቸው ጥያቄዎች በቂ ማብራሪያ እንደሰጡ ገልጸዋል። ዓለም አቀፍ ሚዲያዎቹ በጋዜጠኞቻቸው ለተነሱ ጥያቄዎች የፋኖ አመራሮቹ የሰጧቸውን መልስና ማብራሪያ ለዓለም ሕዝብ እንደሚያደርሱ እንጠብቃለን ሲሉ አመራሮቹ ገልጸዋል። የፋኖ አደረጃጆቹ በአማራ ሕዝብ ላይ እየደረሰ ያለውን የዘር ማጥፋት ወንጀል ለዓለም አቀፉ ማህበረሰብ የማሳወቁን ተግባር አጣራው እንደሚቀጥሉበትም አሳውቀዋል። በመጨረሻም በውጭ ለሚኖሩ የአማራ ተወላጆች እና በአማራ ላይ እየተፈጸመ ያለው የዘር ማጥፋት የሚሰማችሁ ሁሉም ኢትዮጵያውያን በሚኖሩበት ሀገር ለአማራው ህዝብ አምባሳደር በመሆን የሚፈጸምበትን ሁሉ እንዲያሳውቁልን ሲሉ ጥሪ አቅርበዋል። ዳር 23/2017 ሀብቴ ከአማራ ህዝብ። አይበልጥም ፋኖ ሳለው ባይ ይባላል። የደንበጫው ኢንጂነር ክብር ተመስገን ብርጌድ ስራ አስፈጻሚ ነው። 3 ከባድ መኪኖችን ሽጦ ለትግሉ አበርክቷል። ቢያንስ ከ14 ሚሊዮን ብር በላይ ሀብቱ በመከላከያ ወድሙበታል። ይህም ሆኖ አሁንም ትግሉን በገንዘብም በጉልበትም ይደግፋል። በሰሞኑ በደንበጫው የ11 ቀን ውጊያ ከብርጌዱ አዛዥ ሻለቃ ኤርሳው ደምስ ጋር ጦሩን ሲመራና ሲያዋጋ ነበር። በተለይ ደግሞ በ9ኛው ቀን ውጊያ ጠላት ብዙ ኃይሉን በማስገባቱና የፋኖ የሎጂስቲክ አቅም እየተመናመነበት ወቅት በድሉ 15,000 ተተኳሽ ጥይት ገዝቶ በማቅረብ የፋኖ ኃይል በተተኳሽ እጥረት ሊጨርሱት ጽፎ የነበሩትን የመከላከያ አመራሮች ክስም ሲሰብር የፋኖዎቻችንን ሞራል ደግሞ ጨምሮ በወኔ በማዋጋት የገባውን ጠላት አከርካሪውን ሰብረው መልሰውታል። ደብረ ኤልያስ በትናንትና ዕለት አከርካሪው የተመታው የአብይ ወንበር ጠባቂ ሰራዊት የፋኖን ምት መቋቋም ሲያቅተው ሁለት ንጹሐንን ከቤት እያወጡ ረሽነዋል። የሚገርመው ነገር አንደኛው ሟች አድማ በተና ልጅ ያለው ነው። ሁለተኛው ሟች ደግሞ አድማ በተና ወንድም ያለው ነው። ጥያቄ እኔ ሁለት አድማ በተናዎች በስራቸው በባንዳነታቸው ይቀጥላሉ ወይስ ወደ ፋኖ ተቀላቅለው ደማቸውን ይመልሳሉ? ዛሬ ህዳር 23/2017 ዓ.ም የድርጅታችን አማራ ፋኖ በጎጃም ከፍተኛ አመራሮች ከጤና ቡድን አመራር አባላት ጋር ውይይት አድርገዋል። የአማራ ፋኖ በጎጃም አጥንት ስፔሻሊስት ሐኪሞችን፣ ጠቅላላ ሐኪም ነርሶችን፣ የድንገተኛ ቀዶ ሕክምና የጤና መኮንኖችን፣ ላብራቶሪ ቴክኒሽያኖችን፣ ፋርማሲስቶችን፣ የአንስቴዥያ ባለሙያዎችን፣ የስነ ምግብ ባለሙያዎችን እና የጤና መረጃ ባለሙያዎችን ጨምሮ 66 ፕሮፌሽናል የጤና ባለሙያዎች አሉ። ሐኪሞቻችን ለሰራዊታችን ከሚሰጡት ሕክምና ጎን ለጎን ለማህበረሰባችን የጤና ምክርና አገልግሎት ለመስጠት ከፍተኛ ርብርብ ያደርጋሉ። የብልጽግና ሰራዊት ያወደማቸውን የጤና ተቋማትና የተሰባበሩ የሕክምና መሳሪያዎችን በመጠገን በጦርነት መሀል ህይወትን የማዳን ታሪካዊ ተልኳቸውን በመወጣት ላይ ይገኛሉ። እነዚህ ጀግኖች የመድኃኒት የህክምና ቁሳቁስና ሌሎች የህክምና ግብዓቶች ድጋፍ በእጅጉ ይሻሉ። የአማራ ህዝብ የህልውና ትግል ደጋፊዎች ከጀግኖች ሐኪሞቻችን ጎን ትቆሙ ዘንድ ጥሪ እናስተላልፋለን። ማርሸት ፀሐዩ በመንግስት ኃይሎች በየመንገዱ እየተፋሰ በግዴታ ወደ ማሰልጠኛ ካምፕ እያሰደቡት ያሉት የኦሮሞ ወጣት የአማራ ፋኖ ይታደገል ሲሉ በዛሬው ዕለት ከብር ሸለቆ ማሰልጠኛ የወጡ የኦሮሞ ተወላጆች ተማጽነዋል። የኦሮሞ ህዝብ ይህን በስሙ የሚነግደውን የአብይ ስርዓት ለራሱ ሲል በግልጽ መቃወም መነሳት አለበት። ዘውዳም አዱኛው የአምስተኛ ክር ሰብሳቢ የድል ዜና። በሸዋ ቀጠና ይፋት ደብረሲና ከተማ አማራ ፋኖ ሸዋ ጠቅላይ ግዛት እዝ የአጼ አምደ ልዩን ኮር የአርበኛ ፋኖ ራምቦ ክፍቶር ከንጋት ጀምሮ ታሪክ እየሰራ ይገኛል። ደብረሲና ከተማን የጨፍጫሪው አብይ አህመድ ብልግና ሰራዊት የመሸገባት ቢሆንም አይበገሬው ፋኖ ወደ ከተማዋ ሰርገው በመግባት በወሰኑ የቅኝት በድን በመብረቃዊ ጥቃት የአገዛዙን ተላላኪ ሚሊሻና ፖሊስን አይቀጡ ቅጣት መቅጣታቸው ተገልጿል። በአውደ ውጊያው ምሽጉ ላይ እያለ ተመታው የአገዛዙ ሰራዊት መሳሪያውን እየጣለ መፈርጠጡም ታውቋል። በነበረው የግንባር ተጋድሎ ድል ማስመዝገቡን የገለጸው ክፍለ ጦሩ
የአብይ አህመድ ሰራዊት ስነ ልቦናው የወደቀ ልምድ አልባ መሳሪያና ትጥቅ በአግባቡ መሸከም የማይችል እንዲሁም ወኔ የተሰለበ መሆኑን ያረጋግጥንበት ነው ሲል የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአጼ አምደ ዮን ኩር የአርበኛ ራምቦ ክፍለ ጦር የህዝብ ግንኙነት ኃላፊ ገልጿል። ፊያ 251 ሳቱ ሸዋ መልካም ዜና። የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር ለበርካታ ወራት ያሰለጠናቸውን በርካታ እጩ የሰራዊት አባላት አስመረቀ። በደብረ ብርሃን ከተማና ዙሪያው ጠላትን ቀን በቀን የሚረመርመው በይር ደሳለኝ ሲያስብ ሸዋ ዋና መሪነት በፊት አውራሪ ባዩ አለባቸው ዋና ጦር አዛዥነት የሚመራው የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር ጋተው ብርጌድ ለበርካታ ወራት ያሰለጠናቸውን የሰራዊት አባላት ያስመረቀ ሲሆን በስልጠናው ወቅትም የአማራ ፋኖ ሸዋ እዝ ዋና መሪ የሆነው ይር ደሳለኝ ሲያስብ ሸዋ በተወካዩ አማካኝነት ባስተላለፈው አጭር መልእክት ውድ ተመራቂዎች በብዙ ችግርና ፈተና ውስጥ ሆናችሁ ይህንን ትልቅ ተግባር ላሳካችሁ የክፍለ ጦሩና የብርጌዱ አመራሮች እንዲሁም በቂ ማሰልጠኛ ግብዓት በሌለበት አካባቢያዊ ቁሳቁሶችን ተጠቅማችሁ ስልጠናውን በስኬት ላጠናቀቃችሁ አሰልጣኞች በተጨማሪም የአማራን ህዝብ እንደ ህዝብ ጨፈጨፈ ያለውን ገዳይ ስርዓት ቀድማችሁ በመረዳትና የፍርሃት ቁፈኑን ቀዳዳችሁ በመጣል ትግሉን ተቀላቅላችሁ በመጣል ስልጠናችሁን ላጠናቀቃችሁ ሁሉ እንኳን ደስ አላችሁ በማለት መልእክታቸውን አስተላልፎ ድርጅታችሁን እንደ አይን ብሌን በመጠበቅ ለትልቁ አማራዊ ግዳጅ ራሳችሁን አዘጋጁ በማለት መልእክቱን ቋጭተዋል። በመቀጠል እንኳን ደስ አላችሁ በማለት አጭር መልእክት ያስተላልፈው ፊት አውራሪ ይርባዩ አለባቸው የአማራ ፋኖ ሸዋ እዝ ዋና ጦር አዛዥ ሲሆን በመልእክቱም ይህንን የጀግንነት ስራ በብቃት ለተወጡ የክፍለ ጦር አመራሮች፣ የብርጌድ አመራሮች፣ አሰልጣኞችና ውድ ሰልጣኞቹ ስብሰብና ከባዱን ፈተና በማለፍ እንኳን ለምረቃ ዕለታችሁ አደረሳችሁ በማለት መልካም ምኞታቸውን ገልጸው በስልጠና ወቅት የቀሰማችሁትን የወታደራዊ እውቀት ክህሎትና አመለካከት በመጠቀም እንዲሁም የወቅቱን የአማራ ህዝብ ትግል ከግምት ውስጥ በማስገባት ለትልቁና የመጨረሻው ትግል ራሳችሁን አዘጋጁ በማለት ሐሳቡን ደምድሟል። በምርቃት ስነ ስርዓቱ ላይ በአካል በመገኘት ሁነቱን የተከታተለው ዶር አብደላ አድሪስ የአማራ ፋኖ ሸዋ እዝ ችግር በገጠመው ጊዜ ከድርጅቱ ጎን ለቆሙ በተለይም ዋና መሪያችን የነበረው አርበኛና ደራሲ ኮር አሰግድ መኮንን በገዛ ወገኑ ለጠላት ተላልፎ በተሰጠበት ጊዜ አለን ላሉን አንድ የአማራ ፋኖ በወሎ በተለይም እውነቱን ፊት ለፊት በመጋፈጥ ጭምር ዋርካው ምሬ ወዳጁ አርበኛ ሄኖክ አዲስ አርበኛ አበበ ፈንታውና ሌሎችም ሁለት የአማራ ፋኖ በጎጃም በተለይም አርበኛ ዘመነ ካሴ ሻለቃ ዝናቡ ልንገረው አርበኛ አስረስና ሌሎችም ሶስት ለአማራ ፋኖ በጎንደር በተለይም አርበኛ ባይቀናው አርበኛ ሳሙኤል ፋኖ አሸናፊና ሌሎችም እዙን በመወከል ምስጋና አቅርቧል። በተለይም ለተመራቂዎች ባስተላለፈው መልእክት በሶስት ነገሮች ላይ እንዳትደራደሩ በማለት የተናገረ ሲሆን አንድ በሸዋና በአማራ አንድነት ሁለት በድርጅታቸው መስመር የአማራ ብሔር ሶስት በድርጅታቸው የመታገያ ስልት ፖለቲካዊ ትትግል በትግላችሁ መዳረሻ የተከበረ አማራ ተፈጥሮ ማንነት የሚሉት ጉዳዮች ለድርድርና ለገበያ አይቀርቡም ብቻ ሳይሆን ለደቂቃም እንኳን ከአእምሯችሁ እንዳይጠፋ በማለት ሐሳቡን ቋጭተዋል። ድላችን በክንዳችን። የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ክፍል የከፋፍለ ግዛው የአገዛዙ የሴራ ፖለቲካ እንደቀጠለ ነው። አገዛዙ የከተማው ሸኔ የጫካውን ሸኔ ከሁለት ከፍሎ ከአንዱ ጋር የሰላም ስምምነት ተፈራረምኩ ብሎ የጫካውን ሸኔ እርስ በርሱ ሲታኩስ እንዲኖር ማድረጉን አውቀናል። በሌላኛው በኩል በትግራይ ክልል ሁለት ከንቲባ ለአንድ ከተማ መሾሙ እንደቀጠለ ነው። በክልሉ ጊዜያዊ አስተዳደርና በህወሓት መካከል የተገባው እሰጥ አገባ መልኩን እየቀያየረ ቀጥሏል። ባለፈው በህወሓት ምክር ቤት የተሾሙትን ከንቲባ ከኃላፊነት አግጃለሁ ያለው ጊዜያዊ አስተዳደሩ አሁን ደግሞ አዲስ ከንቲባ መሾሙን አስታውቋል። ከዚህ ቀደም በአዲግራት በህወሓት ሁለተኛ ከንቲባ በከተማው መሾሙ የሚታወስ ነው። ይህ ነው ከፋፍሎ መግዛት። ፋኖ ብቻ ወጥር ወደፊት ብቻ የኮር ምስረታን በተመለከተ ከአማራ ፋኖ በወሎ የተሰጠ መግለጫ እንደሚታወቀው የአማራ ህዝብ መዋቅራዊና መንግስታዊ ዘር ማጥፋት እየፈጸመበት ካለው የአብይ አህመዱ የብልጽግና አገዛዝ ጋር ሁለንተናዊ የህልውና ተጋድሎ እያደረገ ይገኛል። የህልውና ተጋድሎ ለድልና ለነጻነት ይበቃ ዘንድ የፋኖ ታጋዮችን ከጓድ እስከ እዝ ድረስ ወጥ በሆነ መንገድ አደረጃጀት በመፍጠር ለትእዛዝና ለትግል በሚያመች መልኩ የተለያዩ አደረጃጀቶች እየተፈጠሩ እንደሆነ ይታወቃል። ስለሆነም ወሎ ቤተ አምሃራ ቀጠና ያለን የፋኖ ታጋይና የተለያዩ አደረጃጀቶች በአማራ ፋኖ በወሎ ስር ወደ አንድ በማሰባሰብ በዋርካው ምሬ ወዳጁ ዋና አዛዥነትና ሰራቢነት የሚመራ ድርጅት የተፈጠረ መሆኑ ይታወቃል። ከዚህ ጋር ተያይዞም በቀጠናው እየተንቀሳቀሱ ያሉ ክፍለ ጦሮችን መልክዓ ምድርን፣ የጦር ሰፈራቸውን፣ የሰው ኃይልና የተኩስ አቅማቸውን በዋናነት መሰረት በማድረግ በኮር እያደራጀን መሆኑ ይታወቃል።
ባለፈው ጊዜም ላስተዋሳም ነው ኮርና መራቦሎ ኮርም መስራታቸው የሚታወቅ ነው። በዚህም በራያ የጆ ፒራናና ጋፍራስካ ወረባቦ እንዲሁም አምባሰል በአጠቃላይ ከራያስካ ውጫሌና ሀይቅ ያለ ገደብ በመንቀሳቀስ በርካት ረድሎችን እያደረጉ ያሉ ክፍለ ጦሮችን ምስራቅ አማራ ኮር አንድና ምስራቅ አማራ ኮር ሁለት የሚል ስያሜ በመስጠት በሁለት ኮር ተደራጅተዋል። ኮሮቹ በተለያዩ ምክንያቶች ለህዝባችን ይፋ ሳይሆኑ ቢቆዩም ከተደራጁ ወራቶች የተቆጠሩና በርካታ ረድሎች እየተደረጉ እንደነበርና አሁንም እያደረጉ እንደሆነ ህዝባችን እንዲያውቀው እንፈልጋለን። በሁለቱ ኮሮች የተደራጁት ክፍለ ጦርና ብርጌዶችም ከዚህ በታች የተዘረዘሩት ናቸው። ምስራቅ አማራ ኮር አንድ አንድ ሀውጃኖ ክፍለ ጦር፣ ሁለት አሳምነው ክፍለ ጦር፣ ሶስት የጊራናው ባለሽርጡ ክፍለ ጦር፣ ምስራቅ አማራ ኮር ሁለት አንድ ትዞብል አምባ ክፍለ ጦር፣ ሁለት ካላኩርማ ክፍለ ጦር፣ ሶስት ታተ ክፍለ ጦር፣ አራት ዲቢና ወርቄ ባለሽርጡ ብርጌድ የሁለቱ ኮር አመራርና ስራ አስፈጻሚዎች ከዚህ በታች የተዘረዘሩት ናቸው። ምስራቅ አማራ ኮር አንድ አንድ ፋኖ ደባሽ መምሬ ዋና አዛዥ፣ ሁለት ፋኖ ጌታውን ሲሳይ ምክትል አዛዥና የአሳምነው ክፍለ ጦር ዋና አዛዥ፣ ሶስት ፋኖ እንድሪስ ጉድሌ ዘመቻ መምሪያና የጊራናው ባለሽርቱ ክፍለ ጦር ዋና አዛዥ፣ አራት ፋኖ ኃይሉ ማሬ አስተዳደር ኃላፊ፣ አምስት ፋኖ ዘዴ ገሰሰ ሎጂስቲክ ኃላፊ፣ ስድስት ፋኖ ጥላውን ገሰሰ ፖለቲካ ዘርፍ ኃላፊ፣ ሰባት ፋኖ ትስታ በዛብህ ህዝብ ግንኙነት ኃላፊ። ምስራቅ አማራ ኮር ሁለት አንድ ፋኖ አለሙ ገብሩ ዋና አዛዥ፣ ሁለት ፋኖ ዘውዱ ዳርጌ ምክትል አዛዥና የካላኩርማ ክፍለ ጦር ዋና አዛዥ፣ ሶስት ታጠቅ ክፍለ ጦር፣ አራት ዲቢና ወርቄ ባለሽርጡ ብርጌድ የሁለቱ ኮር አመራርና ስራ አስፈጻሚዎች ከዚህ በታች የተዘረዘሩት ናቸው። ምስራቅ አማራ ኮር አንድ አንድ ፋኖ ደባሽ መምሬ ዋና አዛዥ፣ ሁለት ፋኖ ጌታውን ሲሳይ ምክትል አዛዥና የአሳምነው ክፍለ ጦር ዋና አዛዥ፣ ሶስት ፋኖ እንድሪስ ጉድሌ ዘመቻ መምሪያና የጊራናው ባለሽርጡ ክፍለ ጦር ዋና አዛዥ፣ አራት ፋኖ ኃይሉ ማሪ አስተዳደር ኃላፊ፣ አምስት ፋኖ ዘገየ ገሰሰ ሎጂስቲክ ኃላፊ፣ ስድስት ፋኖ ጥላውን ገሰሰ ፖለቲካ ዘርፍ ኃላፊ፣ ሰባት ፋኖ ትስታ በዛብህ ህዝብ ግንኙነት ኃላፊ። ምስራቅ አማራ ኮር ሁለት አንድ ፋኖ አለሙ ገብሩ ዋና አዛዥ፣ ሁለት ፋኖ ዘውዱ ዳርጌ ምክትል አዛዥና የካላኩርማ ክፍለ ጦር ዋና አዛዥ፣ ሶስት ፋኖ ዋሴ ጫኔ ዘመቻ መምሪያ ኃላፊ፣ አራት ፋኖ ሞላ ዝናቤ አስተዳደር ኃላፊ፣ አምስት ፋኖ አለሙ ፈንቴ ሎጂስቲክ ኃላፊ፣ ስድስት ፋኖ ሱሊማን መሐመድ የፖለቲካ ዘርፍ ኃላፊ፣ ሰባት ፋኖ መምህር ብርሃን አበራ ህዝብ ግንኙነት ኃላፊ። በቀጣይም ሌሎች አደረጃጆችን በመፍጠርና በማዋቀር ትግሉን እስከ ድልና ነጻት አጠናክረን የምንቀጥል መሆኑን እየገለጽን በቀጣይም የአማራ ፋኖ በወሎ ሙሉ መዋቅርና አደረጃጀቱን ለታጋዩና ለህዝባችን ይፋ የምናደርግ መሆኑን ለማሳወቅ እንወዳለን። የህልውና ተጋድሎ እስከ ድልና ነጻነት ተጠናክሮ ይቀጥላል። ድል ለፋኖ፣ ድል ለአማራ ህዝብ። የአማራ ፋኖ በወሎ አደረጃጀት ዘርፍ መምሪያ ክፍል ዳር 23 ቀን 2017 ዓ.ም